ጤና ስጥልኝ ክብራት ተመልካቾቻችን ከሀረሪ ቴሌቪዥን የዕለቱን ዜናዎች ወደ እናንተ እናደርሳለን ከዜናዎቹ ጋር በተለይም ደሴ በቅድሚያም ክልላዊ ዜናዎች የሀረሪ ክልል ምክር ቤት አፈ ጉባኤ አቶ ስልጣን አብዱሰላም የሀረሪ ክልል ብሔራዊ ጉባኤ አባላት የክልሉ ከፍተኛ የስራ ሀላፊዎች በጀጎል የውስጥ ለውስጥ እየለሙ ያሉ መንገዶች ጤር ኡጋዎችን ጎበኙ እየተሰሩ ያሉ ስራዎች ማህበረሰቡ በባለቤትነት ሊጠብቃቸው እንደሚገባም ተገልጿል ዘገባው የዙሌካ ጀማል ነው ግርማ። የሐረሪ ክልል ምክር ቤት አፈ ጉባኤ አቶ ሱልጣን አብዱ ሰላም የሐረሪ ብሔራዊ ጉባኤ አፈ ጉባኤ አቶ ሙየዲን አመድ እና የጉባኤ አባላት እንዲሁም ከፍተኛ አመራሮች በጀጎል የውስጥ ለውስጥ መንገዶች የልማት ስራ ዙሪያ የምስጋና ጉብኝት አካሂደዋል የአረሪ ክልል ምክር ቤት አፈ ጉባኤ አቶ ሱልጣን አብዱ ሰላም በወቅቱ እንዳሉት በጀጎል ውስጥ የለሙ ያሉ የውስጥ ለውስጥ መንገዶች ስራ በጣም በሚያስደስት መልኩ ተከናውኗል ጀጉልን ጽዱና ለነዋሪዎች ምቹና ለጎብኚዎች ማራኪ ከማድረግ አንጻር እየተካሄደ ያለው ስራ ትልቅ አስተዋጽኦ እንዳለ ጠቁመዋል የአረሪ ብሔራዊ ጉባኤ አፍ ጉባኤ የሆኑት አቶ ሙየዲን አመድ በበኩላቸው በጀጉሌ ውስጥ ለውስጥ መንገዶችን ለማስዋብ እየተሰሩ ያሉ ስራዎች ለአካባቢ ነዋሪዎችና ለቱሪስት ምቹና አስደሳች በሆነ መልኩ መከናወናቸውን ገልጿል ሁለቱም አፍ ጉባኤዎች ባስተላለፉት መልእክትም የአካባቢ ነዋሪዎች እየተዋቡና እየለሙ ያሉ የጀጎል መንገዶችና የመስህብ ስፍራዎችን በባለቤትነት ስሜት መጠበቅ እንዳለባቸው አስገንዝበዋል በጉብኝቱ የአረሬ ብሔራዊ ጉባኤ አባላት የተቋሙ አመራሮች የወረዳ አስተዳዳሪዎችና ጥሪ የተደረገላቸው እንግዶች ተሳትፈዋል የዘንድሮ የብሔሮች ብሔረሰቦችና ህዝቦች ቀን በዓልን ለማክበር ወደ ሶማሌ ክልል የሚጓዙ እንግዶች ሰላማዊነት ለማስጠበቅ በቂ ዝግጅት ስራዎች መጠናቀቃቸውን የአረሪ ክልል ሰላምና ጸጥታ አስተዳደር ቢሮ አስታወቀ 8 ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በዓል ብዙሀንነትና እኩልነት ለሀገራዊ አንድነት በሚል መሪ ቃል በሶማሌ ክልል ጅጅጋ ከተማ ይከበራል ገዛኛ አራጌ ተጨማሪውን ያቀርበዋል የብሔሮች ብሔረሰቦችና ና ህዝቦች ቀን በዓል ለማክበር ሀረሬን አቋርጠው ለሚጓዙ እንግዶች ሰላማዊነት በቂ የዝግጅት ስራዎች መጠናቀቃቸውን የሀረሪ ክልል ሰላምና ጸጥታ አስተዳደር ቢሮ አስታወቀ በክሉ የብሔሮች ብሔረሰቦች ቀንን ለማክበር ወደ ሶማሌ ክልል ጅጅጋ ከተማ ለሚጓዙ እንግዶች አቀባበል እየተደረገ መሆኑን ተጠቁሟል የሀረሪ ክልል ሰላምና ጸጥታ ቢሮ አላፊ አቶ ቶፊክ መሀመድ እንደገለጹት በክልሉ እየታየ የሚገኘውን አንጻራዊ ሰላም ተጠናክሮ እንዲቀጥል ህብረተሰቡን በማሳተፍ ቁርጠኝነት እየተሰራ ይገኛል በተለይም የዘንድሮ 18ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በአል ለማክበር ወደ ሶማሌ ክልል የሚጓዙ እንግዶች ፍጹም ሰላማዊ በሆነ መልኩ እንዲንቀሳቀሱ የሚያስችል ዝግጅት ስለመደረጉ ጠቁመዋል ለዚህም የክልሉ የጸጥታ ኃይል ከፌዴራልና ከኦሮሚያ ክልል የጸጥታ አካላት ጋር በመቀናጀት አስፈላጊው ዝግጅት ተደርጓል ብለዋል አቶ ቶፊቅ በዓሉ በሰላም ተከብሮ እንዲጠናቀቅ ከአጎራባች ክልሎችና ከተሞች ጋር በቅንጅትና በቅርበት እየተሰራ መሆኑን ጠቅሰዋል የክልሉ ህዝብም ሀረር የምትታወቅበትን የሰላም የፍቅር የመቻቻልና የእንግዳ ተቀባይ በጎ ሴቶች አጉልተው በማንጸባረቅና እንግዶችን እንዲቀበል ጥሪ አቅርበዋል 18ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በዓል ብዛህነትና እኩልነት ለሀገራዊ አንድነት በሚል መሪ ቃል በሶማሌ ክልል እጅግጅጋ ከተማ ይከበራል 18ኛው የኢትዮጵያ ብሔሮች ብሔረሰቦች ህዝቦች ቀን በዓልን ለማክበር ወደ ሶማሌ ክልል ጅጅጋ ከተማ የሚጓዙ እንግዶች ሀረር ከተማ ሲደርሱ በትላንትና ሁለት ደማቅ አቀባበል ተደርጎላቸዋል የዘንድሮ የብሔር ብሔረሰቦች ና ህዝቦች ቀን በዓል በሶማሌ ክልል በጅጅጋ ከተማ ይከበራል ሄኖ ግርማ ተከታዩን ዘገባ አዘጋጅተዋል አስራ ስምንተኛው የኢትዮጵያ ብሔሮች፣ ብሔረሰቦችና ና ህዝቦች ቀን ባልን ለማክበር ወደ ሶማሌ ክልል ጅግጅጋ ከተማ የሚጓዙ እንግዶች አረር ከተማ ሲደርሱ በትላንትና ሁለት ደማቅ አቀባበል ተደርጎላቸዋል የክልሉ ነዋሪዎች በአማሬሳ አካባቢ በየማማመድ ስታዲየም በሰንጋበርና በደከር ሰላም አደባባይ በመገኘት ለእንግዶች ደማቅ አቀባበል አድርገውላቸዋል የክልሉ ምክር ቤት ጽህፈት ቤት ኃላፊ አቶ ገዛይን በቀለ በዚህ ወቅት እንዳሉት ከተለያዩ የአገሪቱ ክፍሎች ባሉን ለማክበር ወደ ስፍራው የተጓዙ ብሔር ብሔረሰቦችን የክልሉ ህዝቦች በፍቅር አስተናግደው መሸኘታቸውን ገልጸዋል በመሆኑም የክልሉ ህዝቦች የሚታወቁበትን የሰላም የፍቅርና የእንግረ ተቀባይነት መልካም ሴቶችን አጉልተው ያንጸባረቁበት ነበር ብለዋል የመጣው ልኳም ቡድን በጣም ደስ እያለው በሚያው ነገር ህብረተሰቡ በሚያቀርብለት ነገር እየረካ ሀረር ምን ትመስላለች የሚለውን ቀድሞ ያዩት ነገር አሁን ደግሞ በተግባር እያዩት ስለሆነ ይሄ በጣም እጅግ በጣም ደስ የሚል ነገር ነው እነሱም በደስታ እየተቀብሉ ነው የሚገኙትና ስለዚህ ሀረር አንደኛው የምትታወቀ በፍቅር ነውና ፍቅር ያሳያቸው ነው ህብረተሰቡ የሚያነሳ ያለው ነገር ፍቅር ነው በጣም ነው ደስ የምትሉት በጣም የምትመቹ ህዝቦች ናቸው ደግመን ማየት እንፈልጋለን እናንተን እያሉ ነው ባሉን ለማክበር የአረር ከተማን አቋርጦ ያለፉ እንግዶች በበኩላቸው ስለ ክልሉ ህዝቦች የሰላም የፍቅርና የእንግዳ ተቀባይነት በጎ ሴቶች ሲነገሩ የሰሙትን በተግባር ማረጋገጣቸውን ገልጸው ስለተደረገላቸው ደማቅ አቀባበል ምስጋናቸውን አቅርበዋል በጣም ነው የወደን ነው ህዝቡ እንዲ ሁኔታ አቀባበል እያደረገ ነው እኛም ብቻም አደለም ከብዙ ቦት አቅጣጫ የሚገቡትን እየተቀበሉ ነው ይሄ ደግሞ ማችነትን በልጥ የሚያጠናክር ለሌሎችም ተምሳሌት መሆን አካባቢ መሆኑን ነው ያገኘሁት አይ ቲንክ ሀረርን ለመጀመሪያ ጊዜ ነው የሚመጣው ግን ሀረር ሲባል እንግዳ ተቀባይ እንደሆነ ባለውበት ቦታ አቅ ነበረ ና ይህንን ደግሞ በተግባር ላይ ያለውና በጣም ደስ የምል ቆይታ ጊዜ እንደነበረ ና በየመንገዱም እንደዚሁ ማህበረሰቡ እየተቀበልን ሰላም ስሉን ባንርና ሌሎችን መለያዎች ነበሩና ና እሱን ሳያዩ ሰላም እያሉ ካንደና እንደና መጣችሁ እያሉ ነው መንገድ ላይ እንደ ያሉም እንደዚሁ ሰላምታ እየሰጠ ነበረ ይሸኘን በጣም የሚያምር ነበረ ደስ የምል ጊዜው ነው ከደቡብ ምዕራብ ኢትዮጵያ ነው የመጣሁት በጣም ደስ በሚል ሁኔታ በደማቅ ሁኔታ ነው ያገኘው አተረ ደስ ይላል በጣም መንገድ ሩቅ ቢሆንም በጣም ደስ የሚል አቀባበል ና ያደረጋችሁ እናመሰግናለን አስራ ስምንተኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን ባል ብዛነትና ኩልነት ለሀገራዊ አንድነት በሚል መሪ ቃል ዛሬን ጨምሮ ለተከታታይ አምስት ቀናት በሶማሌ ክልል ጅግጅጋ ከተማ ይከበራል የአውስትራሊያ ግብረሰናይ ድርጅቶች ከሀረሪና ና ከሶማሌ ማህበረሰብ ጋር በጋራ ለሀረር ጁገል ሆስፒታል ግምቱ ዘጠኝ ሚሊዮን ብር የሚያወጣ የህክምና መሳሪያ ድጋፍ አደረጉ ድጋፉን የተረከቡት የሀረር ጁገል ሆስፒታል ስራ አስኪያጅ አቶ ኢብራሂም ሳሊ ግምታቸው ዘጠኝ ሚሊዮን ብር የሚያወጡ የደለስስ ማሽኖችና ሌሎች የህክምና መሳሪያዎች በድጋፍ ማግኘታቸውን ተናግረዋል ዘገባው የአረፋት ስማን ነው ሄኖ ግርማ የአውስትራሊያ ገብረስና ድርጅቶች ከአረሪ ና ከሶማሌ ማህበረሰብ በጋራ ለአረር ጁገሉ ሆስፒታል ግምቱ 9 ሚሊዮን ብር የሚያወጣ የህክምና መሳሪያ ድጋፍ አደረጉም ድጋፉን የተረከቡት የአረር ጁገሉ ሆስፒታል ስራ አስኪያጅ አቶ ኢብርሃም ሳሊ ግምታቸው 9 ሚሊዮን ብር የሚያወጡ የዲያሊሲስ ማሽኖች አልጋዎች የታካሚዎች መቆጣጠሪያ መካኒካል ቬንትሌተር የኢሲጂ ማሽኖች ና ሌሎች መሳሪያዎች በድጋፍ ማግኘታቸውን ተናግረዋል ህክምና መሳሪያዎች ድጋፍ ላይ አሁን ካየናቸው መሳሪያዎቹ ትልልቅ እኛ ንግዛ ብንል ትልቅ ኢኮኖሚ ከ8 ሚሊዮን እስከ 9 ሚሊዮን ሊያስወጣ የሚችል የህክምና መሳሪያዎች ነዋቸው አሁን ድጋፍ የተደረጉልን በእውነቱ የተለያዩ ማሽኖች ለምሳሌ ዲያሊስ ማሽን አለን ሶስት መካኒካል ቬንትሌሽን ትልልቁን ለዊልቼሮች አሉ ፔሽንት ሞኒተር አልጋዎች አሉ እንደሚታዩት እና እነዚህ እቃዎች ለሆስፒታላችን የአገልግሎት ጥራት ትልቅ ከፍተኛ ድርሻ አላቸው ብዬ ነው ወስደው እነዚህን ድጋፍ ያው ሲደረግ ከኛ ደግሞ የሚጠበቁ ነገሮች አሉ ወዲያውኑ ወደ አገልግሎት በመቀየር ህብረተሰቡን ተጠቃሚ ማድረግ ነው ዋናው አላማ እና የአገልግሎት አሰጣጦን ጥራት ማሻሻል ነው በእንደዚህ አይነት እኛም የሚጠበቅብንን ለማድረግ ያው ቃል እንገባለን በድጋፍ የተገኙ የህክምና መስጫ መሰሪያዎች ለብረተሰባችን የምንሰጠውን አገልግሎት ለማሻሻል የሚረዳ ነው ብለዋል የአውስትራሊያ ግብረስናይ ድርጅቶች የአውስትራሊያ ሮተር ኢንተርናሽናል ክለብ አቶ ጃማ ፋራ ና ኢቦ ኡስማን ጋራድ ቤተሰቦቻቸው እንዲሁም የአረሪና ሶማሌ ማህበረሰብ ና የአረሪ አማና ፋውንዴሽንን በድጋፉ ተሳትፈዋል የኢትዮጵያ ብሔር ብሔረሰቦች ና ህዝቦች እኩልነታቸው የተረጋገጠበት ቀንን ስናከብር ይበልጥ አንድነታችን ተጠናክሮ ለሀገር እድገት እውን በሚሆንበት መልኩ መሆን አለበት ሲሉ የጨፌ ኦሮሚያ ምክትል አፈ ጉባኤ አቶ ኤልያስ ኡመታ ገለጹ አስራስምንተኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በኦሮሚያ ክልል ደረጃ በምስራቅ ሀረርጌ ዞን በፓናል ውይይት በተለያዩ ሁነቶች ተከብሯል። ዘገባው የሀምዛ ይሱፍ ነው ተጨማሪ ጨፌ ኦሮሚያ ከምስራቅ አደርጌ ዞንና ማያ ከተማ አስተዳደር ጋር በመሆን በክልል ደረጃ የዘንድሮን ድሮን 18ኛው የኢትዮጵያ ቢሮዎች ብሔረሰቦችና ህዝቦች ቀን ባል በተለያዩ ዝግጅቶች ያከበረ ሲሆን የባላው አካባቢ አንዱ አካል የሆነው ፓናል ውይይት ባረር ከተማ ተካሂዷል የፓናል ውይይቱ ላይ የመክፈቻ ንግግር ያደረጉት የጨፍ የኦሮሚያ ምክትል አፈጉባኤ አቶ ኢልያስ ኡመታ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን የሚከበረው የኢትዮጵያ ህገ መንግስት ዳራ 29 ና ህዝቦች እኩልነታቸው የተረጋገጠበት ስለሆነ ነው ብለዋል የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን ባል ሲከበር አንድነትን ይበልጥ በሚያጠናክር መልኩ ማክበር ያስፈልጋል ሲሉም ገልጸዋል የምስራቅ አድርጌ ዞን ዋና አስተዳዳሪ ወይዘሮ ሚስኪ ማመድ በመድረኩ ላይ ባስተላለፉት መልእክት የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን ባል በሀገራችን ብረብሔራ አንድነትና ፌዴራሊዝም ስርዓት የተጀመረበት ቀን ስለሆነ በደማቅ ሁኔታ ልናከብረው ይገባል ብለዋል ብዛነታችን ውበታችን ነው እንጂ የልዩነትና የግጭት መንስ አይደለም ያሉት ዋና አስተዳዳሪዋ ሁሉም ኢትዮጵያውያን ህብረ ብሔራዊ አንድነታችንን ይበልጥ በሚያጠናክሩ ሁኔታዎች እለቱን ማክበር አለብን ብለዋል ከፋፋይ የውነት ትርክት ትተን የአንድነት ትርክትን በማጠናከር ታላቅ የሆነች ሀገር በመፍጠር ልንሰራ ይገባል ብለዋል በአሁኑ ጊዜ በኢትዮጵያውያን መካከል በምንም ሁኔታ መለያየት በማይቻል ሁኔታ የጠነከር አንድነት አለ ያሉት ወይዘሮ ሚስኪ የስምንተኛው የኢትዮጵያ ቢሮዎች ብሔረሰቦችና ህዝቦች ቀን ደግሞ ቃላችንን የምናድስበት ሊሆን ይገባል ሲሉም ገልጿል በተለይ 8 ኛው የኢትዮጵያ ቢሮዎች ብሔረሰቦችና ህዝቦች ቀን ባል በጅግጅጋ ከተማ እንደመከበሩ ሁሉም ተሳታፊዎች ዞኑን አቋርጦ ስለመሄዱ እንግዶችን በመልካም ሁኔታ ተቀብለን በማስተናገድ እንግዳ ተቀባይነታችንን በተግባር ለማሳየት ዝግጁ ነን ሲሉ የመድረኩ ተሳታፊዎች ገልጿል በፓናል ውይይቶ ላይ ህብረ ብሔራዊ ፌዴራሊዝም ለሰላም ስቴት ግንባታ ባህላዊ ተቋማትና ሴቶች ለሰላም ያላቸው አስተዋጽኦ የኢትዮጵያ ታላቁ ህዳሴ ግድብ ና ዲፕሎማሲያችን በሚል ርዕሶች ከተለያዩ ዩኒቨርሲቲዎች የተወጣጡ ምሁራን ጥናታዊ ጽሁፍ አቅርበው ውይይት ተደርጎበታል በመድረኩ የፌዴራል የኦሮሚያና የአረሪ ክልል ከፍተኛ አመራሮች ተገኝተዋል ክብራት ተመልካቾቻችን እየተከታተላችሁ ያላችሁት ከሀረሪ ቴሌቪዥን እለታዊ የዜና አወጃችን ነው ዜናዎቻችንን እንደ ቀጠሉ ናቸው ወደ አገር አቀፍ ዘገባዎች አስራስምንተኛውያ ብሄሮች ብሄረሰቦችና ህዝቦች ቀን በዓል ከተማ በተለያዩ መርሃ ግብሮች እየተከበረ ይገኛል በሌላ ዜና የትራንስፖርትና ሎጂስቲክ ሚኒስቴር ሀያኛው አለም አቀፍ የጸረ ሙስና ቀንን ሙስና የጋራ ጠላታችን ነው በህብረት እንታገል በሚል መሪ ቃል አክብረዋል ሌንሽ መልስ እኝንና መሰል ሀገር አቀፍ ዘገባዎችን በተከታይነት ታቀርብልናለች 18ኛው የብሔሮች ብሔረሰቦችና ና ህዝቦች ቀን በዓል በጅጅጋ ከተማ በተለያዩ መርሃ ግብሮች የተከበረ ይገኛል በዛ ሌት የወንድማማችነት ቀን በሚል የተጀመረው የባህሉ አካባብር እስከ ቅዳሜ በተለያዩ ስያሜዎች የሚቀጥልም ይሆናል ህዳር 25 የወንድማማችነት ቀን ተብሎ የተከናወነ ባለው ምራህ ግብር የ5 ኪሎ ሜትር የጎለና ላይ ሩጫ ውድድርም ተካሂደዋል በዝግጅቱ ላይ የፌዴሬሽን ምክር ቤት የሶማሌ ክልል መንግስትና የጅጅጋ ከተማ የስራ ኃላፊዎች ተገኝተዋል 18ኛው የብሔሮች ብሔረሰቦች ና ህዝቦች ቀን በዓል ከህዳር 25 እስከ ህዳር 29 ቀን ስድስት ዓመተ ድረስ በፌዴሬሽን ምክር ቤት አስተባባሪነትና በሶማሌ ክልል አስተናጋጭነት ብዝሃነትና እኩልነት ለሀገራዊ አንድነት በሚል መሪ ሀሳብ በእጅጋ ከተማ በልዩ ልዩ ዝግጅቶች የተከበረ ነው በዚህም ህዳር 25 የወንድማማችነት ህዳር 26 የብዝሃነት ህዳር 27 የአብሮነት ህዳር 28 የመደመር ህዳር 29 የኢትዮጵያ ቀን በሚሉ መሪ ስያሜዎች በተለያዩ ዝግጅቶች መከበር ጀምረዋል የትራንስፖርትና ሎጂስቲክ ሚኒስቴር ሀያኛው የዓለም አቀፍ የጸረ ሙስና ቀንን ሙስና የጋራ ጠላታችን ነው በህብረት እንታገል በሚል መሪ የትራንስፖርትና ሎጂስቲክ ሚኒስቴር ዶክተር አለሙስሜ ሙስና ለሀገሪቱ ለንተናይ እርግት ማኖቆ በመሆኑ በተቀናጀ መልክ በህብረት በመታገል ከሙስና የጸዳ ስርዓት መዘርጋት ያስፈልጋል ብለዋል የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር እሸቴ አሰፋ በበኩላቸው በአለም አቀፍ ደረጃ የሀገራትን ፈጣን እርግት የተፈታተነ የሚገኘው ሙስናን ለመከላከል ሀገራት በተለያዩ ዘዴ በትኖት እየሰሩ እንደሚገኝ ጠቅሰው ኢትዮጵያ ሙስናን ለመታገል እየሰራች ትገኛለች ነው ያሉት የሙስና ትግል ስርዓትን ተቋማዊ በማድረግ ሙስናን በተግባር ለመታገል የሚያስችል ስርዓት መዘርጋት ይገባል ያሉት ምክትል ኮሚሽነሩ ከጊዜ ወደ ጊዜ እየረቀቀ የመጣውን ሙስና በገራ እንከላከል ሲሉም ጥሪ አቅርበዋል በዝግጅቱ የሙስና አስከፊነትና የትግል ስልትን በተመለከተ ጥናታዊ ጽሁፍ ቀርቦ ውይት ተደርጎበታል ሀገራዊ ምክክር ኮሚሽን በደቡብ ኢትዮጵያ ክልል ለተባባሪ አካላት ከነገ ጀምሮ ስልጠና መስጠት እንደሚጀምር አስታወቀ ከህዳር 26 እስከ 28 ቀን 2016 ዓ ም በወላይ ከተማ በሚሰጠው ስልጠና በሀገራዊ ምክክሩ ተሳታፊ የሚሆኑ የኢትዮጵያ ሀገራዊ ምክክር ኮሚሽን አካላትን የሚለዩ ተባባሪ አካላት እንደሚሳተፉ ኮሚሽነር ዶክተር ዮናስ አዳይ ገልጸዋል ስልጠናው በክህሉ ለሚደረገው የሀገራዊ ምክክር ተሳታፊዎች ልጌታን ለማከናወን እንደሚረዳም የተናገሩት የስልጠናው ተሳታፊዎች ወደ 700 የሚጠጉ ተባባሪ አካላት መሆናቸውን ና ከሁሉም የክልሉ ዞኖች ሰልጣኞች ከሚገኙ ወረዳዎችና ከተማ አስተዳደሮች የተወጣጡ መሆናቸውን ተናግረዋል ስልጠናውን የሚወስዱ ተባባሪ አካላትን የሚወክሉ ከሃይማኖት ተቋማት ጉባኤ ከክልሉ ሲቪክ ማህበራት ምክር ቤት በክልሉ ከሚገኘው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከክልሉ መምህራን ማህበር ከክልሉ የድሮች ማህበራት ጥምረት ከወረዳ አስተዳደር ተወካይና ከወረዳዎችና ከከተማ አስተዳደሮች የተወከሉ ዳኞች መሆናቸውን የገለጹት ደግሞ ኮሚሽነር ሙሉጌታ አቁ ናቸው የመደመር መንገድና ትርክታችን ለሰላም እሴታችን በሚሉ ርዕሶች ላይ ለሬዲዮ አስተዳደር በተለያየ ደረጃ ለሚገኙ አምራሮች የተዘጋጀ የግንዛቤ ማዳበሪያ ስልጠና መሰጠት ተጀመረ በመድረኩ በመገኘት ስልጠናውን ያስጀመሩት የሬዲዮ አሰራረር ከንቲባ ክልር አመራሩ አምራሩ ስልጠናውን ትኩረት ሰጥቶ እንዲከታተል መልእክታቸውን አስተልፈዋል በቀጣይም እንደዚህ አይነቶች ስልጠናዎች ተጠናክረው እንደሚቀጥሉም ገልጸዋል የስልጠናው ዋና ዓላማ የአምራሩን አቅም መገንባት ሲሆን በተጨማሪም በየደረጃው የሚገኙ አመራሮች የመደመር እሳቤን በሚገባ በመገንዘብ ስራቸው ላይ ውጤት እንዲያስመዘግ ግቡ ለማስቻል መሆኑ ታውቋል በስልጠናው ስለመደመር መንገድና ትውልድ እንዲሁም መሰል ጉዳዮችን የሚዳስስ ጽሁፍ የሬዲዮ ዩኒቨርሲቲ የምርምርና ቴክኖሎጂ ኃላፊ በሆኑት በዶክተር ተማም አወል ቀርቦ ውይይት ተደርጎበታል ክብራት ተመልካቾቻችን ከሀረሪ ቴሌቪዥን ያዝንላችሁ ዜናዎች ከታተላችሁ ስለሚያስል ነበር አብራችሁ ስለቆያችሁ ከልብ እናመሰግናለን ሰና ጊዜ